السلام عليكم ورحمة الله وبركاته. ودنا يتكبرت يعني بتسابوك اللي تناتشو دينا ناتشوي اندي تناتشو دينا ناتشوي زاري دين تقيس سمان انشاء دندي تراشكو كومين تلاي من جنو دمسا شوي سمان تانج دشنو دي متاوري وران تانج جيس بان كوان بوني بحل ميمالا وارا كنت بيجي نبري مورا مورو لايب مقبا لايب مقبا من دمان انجام سوتان سيجي كنت بيجي نو ወይም ስራ ይዤ በቃ እዚህ ስራ የሚዳምሽ ስራ ያልከ ወይ ልብስ እየተኮስኩ ወይ ነው እንጂ ቴንቸማ አይደለም። ጭራሽ ኮሜንታችሁ እኮ እንግዲህ ጀመራችሁ ደግሞ እኮ እና ዛሬ ይዤላችሁ የመጣሁት ያኔ ሀሪፍ አስተያየት ስጡ። በቃ ያው ዛሬ ደግሞ ባልምሽ እንዳትሉ፣ ምክንያቱም ኮሜንታችሁ በጣም የሚያስቀኝ እና ዛሬ ይዤ የመጣሁት ማለት ነው ያው እኔ ቅድም እንዳጋጣሚ ነው የምትሆነ ቪዲዮ ማለት ነው። ልጁ ስብሃንአላህ ብቻ እንግዲህ ያላህ ስራ ነው ሊሆን ይችላል፣ ግን አባትየው ተብለው የሚኔ ተጠያወሩ ያሉት ሰውዬ እኔ በቪዲዮ ሳያቸው እንደው የሚመስል ይመስለኝ፣ ግን ሰውየው የሚያወራበት ቋንቋ ምናልባት ሌላ ቋንቋ ስለሆነ መሰለኝ በአማርኛ ሌሎች እየተናገሩ ያሉት፣ ግን በቋንቋ ቢናገርስ ኦኬ። ምክንያቱም ሌሎች ልጆች በቋንቋ ያሉ ልጆች በቋንቋ የሚያወሩ ልጆች ቋንቋውን የሚችሉ ልጆች ሲተረጉሙ ልን ይችሉ ነበር ማለት ነው። ግዴታ አብረውት ካሉት ሰዎች ይልቅ ማለት ነው በሚዲያ የሚያዩት ሲተረጉሙ ልን ነበር ሰውዬው ምን እንደሚያወራ። ያው ሰውዬው አማርኛ ማውራት እንትን ስለማይችል መሰለኝ እየተረጉሙለት ያለው ሰውዬው ልጅ ነው እንዳለ ነው የሚናገሩት። እና ሱብሃንአላህ እኔ እንጃ እንግዲህ ያለ ስራ ምናለሁ አለም ብቻ አላህ ነው የሚያውቀው። እንግዲህ እውነት ነው ውሸቱን ማለት ነው። እኔም ሳየው ደንግጫለሁ ማለት እንዴት የት ቆይቶ ነው? እሺ በሞተ በሶስተኛ ቀኑ የለም ከተቀበረበት ቦታ ተባለ። ከዛ ደግሞ በአራት አመት መጣ። እሺ አራት አመት የቱ ነው ነው ልጁ መናገር አይችልም። እንግዲህ ያላ ስራ ነው ሱብሃንአላህ። ልጁ መናገር ቢችል ኖሮ ግን ጥሩ ነበር ማለት ነው። እና አላሁ አለም ብቻ ሱብሃንአላህ ይገርማል። እንግዲህ እውነት ነው ውሸቱን አንተ ያውቃል ማለት ነው። ሌላው ደግሞ የሆነች ልጅ የረቢ እናባ ምብራቅ ሰው እኮ ወሬ ሲወድ የረቢ ሰው ወሬ ይወዳል ያሉ ደግሞ እኮ እና አስር ስንት ሺህ እስከ አስር ሺህ ሰው ህዝብ እስከ አስር ሺህ ህዝብ እየተከታተለ ማለት ነው። እንደው በየረፍት ቦታው እንደዚህ አይነት መጥፎ ነገር የምትሰሩ ሰዎች ግን አላህን ፍሩ። ልጅቷ ሀቅን ሳትይዝ መቼም ሚዲያ ላይ እንደዚህ ራሷን እንደዚህ ሁላ ሰው እየተከታተለ ራሷን ሳልፋ ማሰጥም ማታስወራም ሚዲያ ላይ ማለት ነው። ሀቅ ሳይኖራት እና ያው ምክንያት ሳይኖራት ማለት ነው ልትዋሽ አትችልም። ወንዶች ግን አንዳንድ ወንዶች ችግር አለባቸው። እምቢ ሲባሉ የሚያመጡት ጣጣ፣ ከኋላ የሚያመጡት ወሬ ለምን ከላስ በቃ አንድ ሴት እምቢ ካለች እምቢ አለች በቃ መተው ነው። እንዲሁም ደግሞ ሱብሃንአላህ ብቻ አላህ ይጠብቀን ከእንደዚህ አይነት ሰዎች። እንደ የገዛ ወገናቸውን የገዛ እህቶቻቸውን የምር እኔ መጀመሪያ ሳየው በጣም ድንግጥ ያልኩት ከትላንት በስቲያ ትንሽ ደቂቃ ነው የተከታተልኩት። ራሱ ብዙ አልተከታተልኩም፣ ምክንያቱም ነገሩ በጣም ያስጠላልም ይከብዳልም። ለምንም በወጣት እንዴ ሰው ስንት ተንገላቶ መጥቶ እንደዚህ ሰርታ ተዘረበት። ስለዚህ ልጅቷ ደግሞ ሳር ቤት ነው እየሰራች ያለችው፣ እናንተ እንደምትሏት አይደለችም። ደግሞ ብቻ አላሁ አለም ግን መማል ጥሩ አይደለም። ወላሂ ላይ ይጠብቀን። አትማሉ፣ በቁርአን አትማሉ። በቃ እኔ አታማምራቸው ነው የምለው። በቃ እዛ ቲክቶክ ላይ እንገባለን ብን እንዴት ያስገቡን? ያው ሁላ አስር ሺህ ህዝብ የተከታተለኛል ማን ያስገባን? በቃ ማለት ባይምሉ ማላቀላል አይደለም። ዝም ብለው ልጅቷ ደግሞ በቪዲዮ ማነው በራቁቴን ቀርጸውኛል አስገድደውኛል ለምትለው አላህ አፍሩ እንደዚህ የምታደርጉ ወንዶች ቆይ ይህም ወንጀል እኮ እሷ ብቻ እሷን አስገድዳችኋት ነው ያስገድዳችኋት ነው። እናንተ ግን ፈቅዳችሁ እያደረጋችሁት ያላችሁ እኮ ነው። ስለዚህ ኃላፊት እኮ ትጠየቃላችሁ። ወንጀሉ የእሷ ብቻ እኮ አይደለም። እናንተ አላህን ፍሩ። ሁሉም ሰው ይሞታል። ዛሬ እንደተመቻችሁ አይቀርም፣ ነገ አለመመቸት ይኖራል። ዛሬ ሳይመቻችሁ ቀርቶ ነገ ሊመቻችሁ ይችላል። ስለዚህ በተመቻችሁ ቁጥር ሰዎች ወንጀል አትስሩ። እስኪ እንደው አላህን ፍሩ፣ ወዳላ ተመለሱ። ለምን እንደዚህ መቀረጻቸው ሳያንስ ደግሞ ለየሀገሯ ልጆች የሚያሰራጩባት እኮ የእሷን ስም ለማጥፋት ነው፣ እሷን ለማቆሸሽ እኮ ነው። እውነቷ ነው እንዴ? በጣም ነው የሚሰማት። ያኔ እንደዚህ ራሷን ስታይ እንደዚህ በጣም ነው የሚከብዳት፣ በጣም ይሰማታል። ይኸውም ልጅቷ ጎበዝ ናት፣ አላህ ትዕግስቱን ይስጣት ማለት ነው። ወዳ አይደለም ያን ነገር ያደረገችው፣ ተገዳ ነው።
ስለዚህ አታርግብን ነው። ሰው እኮ ተንኮል ታሰበ ተንኮል ታሰበ ማንኛውም ሰው አታሉ የፈለገውን ነገር ማድረግ ይችላል። ግን ለምን እንደዚህ ለምን እንደምን እንደዚህ አስፈለገ? ልጅቷ ምንም ሳታደርጋችሁ እንዴት እንደዚህ ታደርጓታላችሁ ማለት ነው? በስልክ አውርታ እምቢ ስላለች ብቻ ለምን ይሄን ያክል እንዴ ያላፍሩ ማለት ስልክ ይዘው ያልቆዩ ልጆች የሰዎችን ሸር እንደዚህ በሚዲያ ምን እንደሚሰራ እንደዚህ ደግሞ አንዳንድ መጥፎ ሰው መኖሩን ምናምን ብዙ የማያውቅ ይኖራል። ለምሳሌ ሁላችንም ከገጠር ተነስተን እየመጣን አናቅም። የምር በፊት ሰዎች ለሰው ምን ያክል ክፋት እንዳላቸው አናቅም። እኔ ለራሴ አናቅም ነበር። አሁን ግን በስልካችን የሰዎችን ክፋት ስናይ በቃ ካውሬም ከምንም በላይ የሰውን ክፋት መራቅና መፍራት እንዳለብን እንድንረዳ አድጎናል ስልካችን ማለት ነው። ምንም መጥፎ ነገር ማየት ቢሰለቸንም እንኳ በቻልነው ራሳችን እንድንጠብቅም ደግሞ አድጎናል ማለት ነው። ስለዚህ ልጅቷ ተገዳ ነው እንግዲህ ከገጠር የመጣች ምንም ሳታውቅ ሊሆን ይችላል ይሄ ነገር ያጋጠማት። በምን ምክንያት እንደተታለለች አላሁ አለም። ሴት ተብዬቱ ደግሞ አለች፣ እሷ ናት የቀረጸችው። ደግሞ ያቺ የባሰባት ምን አይነት ሰው ናት? እሷ ግን ሴት ናት እንጃ ሱብሃንአላህ ብላለች እሷ እንግዲህ ማለት ነው። እሷ ይሄንን ጉዳይ ይዛ የመጣችው በሚዲያ እንለቀዋለን 20,000 በሳውዲ 20,000 ታላመጣሽ ያረቢ እንኳን 20,000 እንደውም ጋርሽ እንጃ 20 ብርም እንዳታቀብሽ ቢለቁት ለራሱ ማለት ነው። ዴ ለሀገርሽ ልጆች ካሰራጩት ከዛ በሚዲያ ለቀቁት አለቀቁት ምን ልዩነት አለ? ያው ነው በሚዲያም ሰው ነው የሚያየው እነሱም ሰው ናቸው እያዩት ያሉት። ስለዚህ አስገድደውሽ እንጂ ወድን የምላት ግን ልጅቷን አስገድደውሽ እንጂ ወደሽ አይደለም። የሚዝቱባትስ ለምን 20,000 ብር 20,000 በሳውዲ ካላመጣሽ ይህን እንለቀዋለን ለምን ይሏታል? እንደዚህ ሰው የሀገሩን ልጅ የገዛ ሰርት ለምን ሰርታችሁ አትበሉ? እናንተ ወንዶች ግን አፈር ብሉ፣ ወዲያ ለምን ሰርታችሁ አትበሉ? ለምን እንደ ወንዶቹ በጋ አትጠብቁም? እዛ ወጥታችሁ ገጠር ለምን ገጠር ሄዳችሁ ፍየል አትጠብቁም? ለምን ገጠር ሄዳችሁ እርሻ አታርሱም? ለምን ገጠር ሄዳችሁ ሳር አታጭዱም? ለምን ገጠር ሄዳችሁ እንጨት አትሰብሩም? እንጨት ሁላ እዚህ እየተግማማችሁ ዝም ብላችሁ ባታላችሁ በሴት አስመስ በሴት በጓደኛ አስመስላችሁ እያወረዳችሁ እያስገደዳችሁ እየቀረጻችሁ በሚዲያ ላይ ለዋቀዋለን ይህን ያክል ካላመጣሽ ሮደ ተስጠዱ ምትይዝ እንዳታቀምሽ አንድ ብር እንዳታቀምሽ ሲፈልግ በፈለገው ይልቀቀው በፈለገው ይልቀቀው ስልኩን ለውሃ ይበድለትና ማለት ነው። እና አትጨናቂ በቃ የምር አትጨናነቂ። ወንዶች እንደ ችግር አለባቸው የምር። ለምንድነው ቆልና እናንተ ለሰው የማታዝኑት? እንደው እስኪ ጭንቅላታችሁን ክፈት ታርጋችሁ በቃ ወደ ፈጣሪያችሁ ተመለሱ። እንደ ከስንት አንድ እኮ ናቸው እንደው አላህን የሚፈሩ ወንዶች አሉት የምር። ወንዶች ግን ለምንድን ነው እንደዚህ ድንጋይ የሆኑት? ወንዶች እኮ ድንጋይ ናቸው የምር። ማለት ለምን እንደዚህ ለሰው አያስቡም? በቃ ለሰው ለምን አያስቡም? ለእኔ ካልሆነ ይቅር የሚሉት ነገር በቃ አላደለ ይሆናል አደለ? ግዴታ ለእኔ መሆን አለባት ገሊት የሚሉት ነገር ያስጠላል። በጣም ነው የሚያስጠላው። ከላስ ልጅቷ እምቢ ካለች እምቢ ያለች በቃ ተዋት፣ ትኖርበት። አስገድዶ ቪዲዮ ቀርጾ ማስፈራራት አይቻልም። ምክንያቱም ነገ ስራችሁን እናንተ ትጠይቅበታላችሁ። ዘቻችሁ ስለመረራት ነው ልጅቷ ወደ ሚዲያ ይዛ የመጣቸው። እንደኔ ግን ጥሩ ሰው መልካም የሆነ ሰው ላላህ ብሎ ይችን ልጅ ከእንደነዚህ አይነት ጀማዎች ከእንደነዚህ አይነት ቆሻሻ ሰዎች አውጥቶ ወደ ሌላ ወደ መልካም ሰዎች አላህን ወደሚፈሩ ሰዎች ወደ እነሱ ጋር ቢያገናኙት እንደኔ ደስ ይለኛል። እረፍት ቦታዋ ከጥሩ ሰዎች ጋራ በቃ ከመልካም ሰዎች ጋራ። መልካም ጓደኛ እኮ አሪፍ ነው። ያኔ ከጥሩ ጥላ ያኔ ከጥሩ ከአህያ ጋር የዋለች ጊደር ፈስተምራ መጣች ይባላል አይደለ? አንድ ሰው ከመጥፎ ሰው ጋርም ከዋለ መጥፎ ይሆናል፣ ከመልካም ሰው ጋር ከዋለም መልካም ነገር ይማራል ማለት ነው። እና ሁላችንንም አላህ መልካም ጓደኞችን አላህ ይስጠን። ስንሳሳት የሚያስተምሩ በቃ የሚያስረዱን ቀስ አድገው በሚገባን መልኩ እኛ ወደ ጥሩ ቦታ ቀልባችንን እንድናሰማራ የሚመክሩንን ጓደኞች አለ ያብዛለን። መጥፎ ምንም አይጠቅመንም፣ መራቅ ነው እንጂ ማለት ነው። ስለዚህ ለልጅቷ በቃ እረፍት ቦታ ከጥሩ ሰዎች አላህን ከሚፈሩ ከራሷ ሰዎች ጋር ከጥሩ ሰዎች ጋር ብትቀላቀል እንደኔ ደስ ይለኛል። ምክንያቱም እሷ ጥሩ ልጅ ብትሆን ሌሎች ጅማቸው ጥሩዎች አይደሉም።
ያ አንደኛው እኮ ሲጠየቅ ገሊትን ታውቃታለህ እንዴ ስትል ሲለው በስቲ ፍራችን ያለቻትን እየቀረጸችኝ እሷ ናት ያለቻትን አዎ እንዴ እሷም ባለውለታ ናት አላልኩ ጭራሽ የምር ግልጽ እኮ ነው ባለውለታ ናት እንደው አለ እንደው ዝም ብሎ እኮ ነው 7 ወር እኔ ጋ ደግሞ ምናምን አለ 15 ቀን ነው በስልክ ያወራችሁ ወንዶች አትዋሹ ሚስት እያላችሁ የምትጀናጀኑ ሲጀመር እኮ እናንተ ሰው አይደላችሁ ሚስት እያላችሁ ሌላ ሴት ላይ ሽጥ የሚሉት እንደባይ ለዛች አልጠቀሙ እኮ ለሌላይቱም እንደማይጠቅሙ ወላሂ ግልጽ ነው። እንደው ግልጽ እና ግልጽ ያችን ሳይጠቅሙ ሌላኛይቱን አይጠቅሙም። ምክንያቱም ያችን የበደለ ሌላኛይቱንም ልክ እንደዛቸው ነው የሚበድላት። ምክንያቱም እሱ የለመደው ይሄንን ነው። ሌላ እውቀት የለውም፣ ከዚህ የተሻለ እውቀት የለውም። ሌላኛይቱን እንደበደለ ደግሞ ሽኛይቱን መበደል ነው። በቃ ለእሱ ውጤት ያለው ነገር አይምሮ ውስጥ ይሄ ነውና ማለት ነው። መልካምነት ለሱ ምንም አይደለም። በቃ መልካም መስራት፣ ጥሩ መሆን ምንም አይደለም። ምክንያቱም ሞክሮት አላየውማ። ሞክሮት አይቶት በነበር ግን ጥሩነትን አይቶት በነበር እንደዛ ማለት ወደ ጥሩ ነገር ይመለስ ነበር ማለት ነው። አንድ ሰው ጥሩ መልካምነትን የሚያውቀው ሰርቶ ሲያዩ፣ ውጤቱን ሲያዩ ሲያስደስተው ነው። መጥፎ ነገር ሰርተውም ደግሞ ይዘው ያው መጥፎ ነገራቸው ለእነሱ እያስደስታቸው ሊሆን ይችላል እንግዲህ ለሁላችን የሁላችን አስተሳሰብ አንድ አይደለም። ስለዚህ ሴቶችዬ ምንም አትጀናጀኑ፣ በቃ ምንም አትጀናጀኑ። በቃ በተለይ እንደዚህ ሀላቁ ጥሩ ያላደለን ሰው እንዲሁም ደግሞ የማታውቁትን የቅርባችሁን እኔ እኮ ግርም የምትሉኝ አንዳንድ ልጆች የሀገራችሁን ሰው ትታችሁ ከሌላ ሰው ጋር ለምን ታወራላችሁ? የሀገሩ ልጆች ትቶ ከሀገሩ ልጆች ርቆ የሌላ ሀገሮችን የሚፈልግ ይሄ ሲጀመር ጤነኛ አይደለም። በዲህ ነው አይደለም፣ መመርመር አለበት። ምክንያቱም ወይም ሚስትንሮት ነው ወይም በቃ እሱ ጥሩ ስላልሆነ እንጂ ጥሩ ከሆነ ማንኛውም ሰው ከሀገሩ ልጆች እንዴት ሊያልፍ ይችላል? የሀገሩ ልጆች ተቀምጠዋል፣ ከሀገሩ ልጆች ጋር ያወራሉ። እኔ እስልኬ አንድም የሌላ ሀገር ሰው አላወራ። ምን ይሆነኛል? የታውቀኝ የታውቂው ምን ይሰራል? ባል ነው የሀገር ልጅ አለ ከላስ ለምን ያስፈልጋል? ምክንያቱም የሌላ ሀገር ሰው መጥቶ የሌላ ሀገር ልጅን የሚጀናጀነው ዝም ብሎ ነው ማንነቱ ላይ ሚስት እንዳለው እንዳይታወቅበት ምናምን ነገር እየሸወደ፣ ምክንያቱም ማንም አያውቅም። የሀገር ልጆች ግን ያውቁበታል፣ እምቢ ይሉታል። እንደ ሚስት አለች እኮ ይሉታል። ይህ ሚስት እያለ ዝም ብሎር ተወርቶ አጀሬት በቲክቶክ ስትለቀው ሚስት ትዙ ትመጣ፣ እሺ ደግሞ ሚስት ካለች ብላ ስታቆም፣ ከዛ የሁሉም ብርጭቅ ነገር መጣ። ስለዚህ የሀገራችሁን ልጆች አውሩ፣ የሌላ ሀገር ሰው አታውሩ ብላለች ብላለች ዜና ዘጋቢቱ ከወደዚህ ማለት ነው። ዶክተሪቱ እንደ ዶክተር እኮ ነኝ ግን በነገራችን ላይ ታውቃላችሁ አይደል? ለማንኛውም ልጅቷ የኔን ቪዲዮ ብታዩ ደስ ይለኛል ማለት ነው። ወርጥ መክር እኮ ነው። በቃ ከጥሩ ጓደኞች ጋር ለመገናኘት ሞክሬ ከሀገር ልጆች ጋር እህት አለችሽ፣ እህትሽ አለች፣ እህትሽንም ሰምተናታል። ከእህትሽ ጋር ሆነሽ ከላስ ከጥሩ ጓደኞች ጋር ከሀገሮች ልጆች ጋር ሁኚ። ሲጀመር እህትሽ ለአንቺ በቂሽ ናት፣ ሌላ ሰው አያስፈልግሽም። ግን አሁን የቤት ኪራይ ውድ ስለሆነ ብቻ መኖር ስለማይቻል ላዝም ከሰው ጋር ስለሆነ የምትኖረው ሁሉም እዛ ቤት የሚኖሩት ልጆች የሀገርሽ ልጆች ሊሆኑ ይገባሉ ማለት ነው። ምክንያቱም የሀገርሽ ልጆች ነገ ጧት አሁን አንቺን እዚህ ብትበድልሽ ነገ የትም አታመልጥሽም፣ በቤተሰብ ሆነ በምንም ሆነ ስለምትታወቅ ማለት ነው። ሲጀመርም አትበድልሽም ነው ይከባበራል። የሀገር ልጅ ነው የሚሻለው የሚከባበረው ማለት ነው። እኔ በቃ ይህን ነው የምላችሁ። ስለዚህ የሀገር ልጅ ወርቅ ነው ይላል የድሮ ሽማግሌ አይደለ? ከወርቅም እኮ በላይ ነው። ወርቅ በብር ይገዛል፣ መልካምነት ግን በምን ይገዛል? በምንም አይገዛም፣ አላህ ሲሰጥ እንጂ ማለት ነው። ካላህ ሲሰጥሽ ነው መልካምነት ማለት ነው። ስለዚህ ከሀገር ልጅ ጋር ከሀገሮቻችን ልጆች ጋር ተዋደዱ ላችኋለሁ። የሌላ ሀገር የማታውቁ ሰው አያስፈልግም። እና ወንዶችዬ በየቦታው ተዘግተው ተቀመጣችሁ ይህን ያክል ብር አምጪ የምትሉት ነተስጠሉኝ ቴጭ እንደዚህ የምትሉት ነገር አቁሙ። ስራ ስሩ፣ ሰርታችሁ ተለወጡ፣ ሰርታችሁ ብሉ። ቁጭ ብላችሁ 24 ሰዓት ብር ስታጡ ስትጨነነቁ ሴቶችን በምን እንብላቸው፣ ሰው ቤት የሚሰሩ ሴቶችን በምን እንብላ እያላችሁ 30 ምክንያት አታምጡ። ስራ ስሩ። ለስራ ነው ከሀገራችሁ ወጣችሁ የመጣችሁት። ሀገራችን ስራ አጣም ብላችሁ እዚህ መጣችሁ
እዚህ ደግሞ ምስኪንን እያሳደዳችሁ እያያዛችሁ ብር አምጡ አትበሉ፣ አትጀጀሉ፣ አታንቀላፉ እናንተ ጅሎች ማለት ነው።